Heading. So this session is about setting up your GitHub. So especially if you are new to GitHub and not did connect the Monero go let me share my screen and now jammer. Anytime I Okay. መጀመሮ ከአዲስ ሪፖ ላይክ ጌታ ወረድ አላችሁ ሳይን አፕ አድርጋችኋል ብለን አስበን መጀመሪያው ሪፖ ከመፍጠር ነው። this is my GitHub ከዛ እዚ ጋር ኒው ኦኬ የስ ኦ አሁንስ አሁንስ ይሰማል በደንብ ጋይስ? ኦኬ መጀመሪያ ኒው ሪፖ በመፍጠር ነው የምንጀምረው። ኒው ሪፖ ከዚህ መፍጠር እንችላለን፣ ቀጥታ ከሪፖዚተራችንም መፍጠር እንችላለን። እዚህ ጋር ኒው መጀመር እንችላለን። ከዛ የሪፖ ኔም እንሰጠዋለን። ሪፖ ኔም ስንሰጥ ስፔስ ባናሪ ይመረጣል። ሌሚ ጀስት ኮል ዲስ ዋን ቱቶሪያል ከዛ ዲስክሪፕሽን መጨመር እንችላለን። ኢትስ ኦፕሽናል። እዚህ ጋር ሁሌ ለእኛ የምትልኩልን ሪፖ ከሆነ ስፔሻሊ ፐብሊክ መሆኑን ቼክ ማድረግ አለብን። ሪድሚ ፋይል መጨመር እንችላለን፣ ኦር ደግሞ በኋላም ራሳችንም ማድረግ እንችላለን። ኢትስ ኦኬ። ጊት ኢግኖርም እንደዛው የላይሰንስም ራሳችን መጨመር እንችላለን። ኦልሬዲ ደግሞ የተጻፉ አሉ እዚህ ጋር፣ አንዳቸውን መጨመር እንችላለን። ኢትስ ኦኬ። ግን ሁሌ ያስፈልጋሉ እነዚህ። ከዛ ክሬት ሪፖ ነው የምንለው። ከዛ ሪፖችን ተፈጠረ ማለት ነው። ሶ ሪድሚ ሁሌ ያስፈልገናል። ላይሰንስ ኦልሬዲ ቅድም ክሬት ስላደረግን እዚህ ጋር ላይሰንሳችን አለ። ሪድሚያችንን ክሬት አላደረግም ገና፣ እናደርገዋለን። ሶ የመጀመሪያ ነገራችን ምንድን ነው? ኤችቲኤምኤል ኤችቲቲፒኤስን እንወስዳለን፣ ዊች ኢዝ ክሎን የምናደርግበት ማለት ነው። ሶ ይሄኛውን ሊንክ እዚህ ጋር ኮፒ እናደርገዋለን። ኮፒ ካደረግነው በኋላ ተርሚናል ነው። ላይክ ለዊንዶውም ችግር አንድ አይነት ነው። ለዊንዶውም ኡቡንቱም ለሊኒክስም ለማኮስም አንድ አይነት ነው። ተርሚናል ከከፈትን በኋላ ጊት ክሎን እንለዋለን። ሶ መጀመሪያ የምንፈልገው ቦታ ላይ መሆናችንን እናረጋግጣለን። ሶ አሁን ያለሁት ሆም ላይ ነው። ሆም ላይ ሆኖ የራሴ ፎልደር ላይ ነው ያለሁት፣ ሆም ላይ ነው ያለሁት። ሶ እሱ ላይ ካልፈለግኩኝ ወደምፈልገው ሄድና ሌሚ ሜክ አዲስ እንትን ይቅርታ፣ ተርሚናሉ ቪዥዋል ስቱዲዮ ላይ ያለው ነው? ኖ ኖ ኖ፣ ተርቴ ተርሚናል ነው እዛ ላይ ማድረግ እንጂ። ኦኬ፣ እዛ ላይ እናድርገው። እሺ፣ እንደው አይ ቲንክ እንደዛ እናድርግ። ሶ እሺ፣ ያው እዚኛው ላይ ሌሚ አዲስ ልፍጠር እና ተርሚናል ከፈትኩ። ተርሚናል ከፈትኩ ያለው እዚህ ላይ ነው። ዴስክቶፕ ላይ ሄድኩኝ። ከዛ አዲስ ክሬት ላርክ እሱ ውስጥ ገባው። ከዛ ምንድን ነው የምለው? ጊት ክሎን ነው የምለው። ከዛ በኋላ ቅድም ኮፒ ያደረኩትን እዚህ ጋር ኮፒ ያደረኩትን መጥቼ እዚህ ጋር ፔስት አደረገዋል። ፔስት ስታደረጉ ኮማንድ ምንድን ነው ተርሚናል ላይ ኮንትሮል ቪ ካላችሁት አይሰራም። ኮንትሮል ሺፍት ቢ ነው ማለት ያለባችሁ፣ ጀስት ኢን ኬስ። ከዛ ኢንተር ስንለው ክሎን ይደረጋል። አሁን ላይ
ቲቶሪያል የሚለው ከጊትሃባችን ላይ እዚህ መጥቷል ማለት ነው። ከጊትሃባችን ላይ እዚህ ጋር መጥቷል። ሶስት ውስጥ እንግባ። ቲቶሪያል ውስጥ እንግባ። ከዛ ኮዶት እንበለው። ኮዶት ማለት ቤስ ኮድ እዛ ውስጥ ክፈት ማለት ነው። ኢንተር ስለው እዚህ ጋር እሱ ውስጥ ይከፍታል። አሁን ይሄኛው ያለው የት ነው? ቲቶሪያል የሚለው ፎልደር እዚህ ይሄኛው ማለት ነው አይደለ? ውስጡ ምንድን ነው ያለው? የላይሰንስ ብቻ ነው ያለው። ቅድም ክሬት ያደረግነው ይሄኛው ማለት ነው። ይሄኛው ብቻ ነው ያለው፣ ሌላ ምንም የለውም። ሶ ይሄኛውን ክሬት አድርገናል ማለት ነው። ሶ የመጀመሪያ ስራችን አሁን የሚሆነው ምንድን ነው? ጀስት ክሬቲንግ ዘ ፎልደር ስትራክቸር። ሶ ፎልደር ስትራክቸራችንን ክሬት እናድርግና እሱን ፑሽ እናደርገዋለን። ሶ አይ ቲንክ ታስክ ዋን ላይ ያ ሶ ይሄኛው ነው። ሶ ዊ አር ኦልሬዲ ኢን ጊትሃብ። ሶ ይሄኛውን ጊትሃብ ውስጥ ወርክ ፍሎውን እዛም ሆነን ክሬት ማድረግ እንችላለን፣ እዚህም ሆነን ክሬት ማድረግ እንችላለን። ግን ኦኬ እዚሁ እንጀምረው። እየተሰማ አይደለም። ምን እያደረግ አይደለም? ሶሪ ጊትሃብ የሚክሬት እስክታደርግ ድረስ ካረክ በኋላ የተሰማ ነበር። እሱ ጋ ሜቢ እሱን ክሬት አድርጌዋለሁ። አሁን ይሄኛውን ክሬት ሳደርግ እንየው አንድ ላይ ዶት ጊትሃብ ጊት ኢግኖር ጀምሮ እያወሩ አልነበረም ቅድሙ ላይ። ኦኬ ሶ ይሄኛው ጊት ኢግኖር ኢትስ አ ፋይል። ሶ ዶት ጊት ኢግኖር ፋይል ነው። ሶ ፎልደር ክሬት አናደርግም፣ ፋይል ላይ ነው የምንሄደው። ፋይል ላይ ዶት ጊት ኢግኖር ሶ ክሬት ተደርጓል። እዚህ ውስጥ ፑሽ እንዳይደረጉ የምንፈልጋቸውን እዚህ ውስጥ እናደርጋቸዋለን። ሪኳየርመንት እና ሪድሚም እንደዛው ዴይ አር ፋይልስ። ሶ ፋይል ክሬት እናደርግና ቴክስት ፋይል ነው ዶት ቴክስት። ሪድሚ ደግሞ ማርክዳውን ነው ዶት ማርክዳውን። እሺ ከዛ በኋላ ምንድን ነው ያለን? ሪድሚ ጨረስን። ከዛ ሶርስ አለን። ሶርስን አሁን ላይ አንጠቀመም፣ ከኖትቡክ እንጨምር። ኖትቡክን ኦኬ፣ ከሶርስም እናድርገው። ሶርስ ፎልደር ነው። ሶ ሁሌ ውጭ ላይ ክሊክ ማድረግ እንዳትረሱ፣ ምክንያቱም ፎልደር ላይ ሆናችሁ ሌላ ፎልደር ክሬት ስታደርጉ ወይ ደግሞ ሌላ ፋይል ክሬት ስታደርጉ እዛ ውስጥ ነው የሚያደርገው። አሁን እናየዋለን። ሶ አዲስ ፎልደር ከፍታለሁ። ሶርስ እናልና አሁን እሱ ውስጥ ባዶ ከሆነ ፑሽ አይደረግም። አሁን እነዚህ አረንጓዴ የምታዩባቸው ፑሽ ይደረጋሉ። እዚህ ጋር አያችሁ፣ ሶስት እያሳየን ያለው ሶስት አዳዲስ ፋይል ጨምራል እያለኝ ነው። ግን አሁን ይሄኛውን አረንጓዴ አላደረግበት ዊች ሚንስ ምንም ፋይል ስለሌለው ውስጡ ፑሽ አያደርገውም። አሁን ይሄኛውንም ዶት ጊትሃብ እና ወርክ ፍሎስ ብየው ውስጡ ምንም ፋይል ስለሌለው ፑሽ አይደረግም። እሱን እናየዋለን እንደማይደረግ። ግን ለሶርሱ ፑሽ እንዲደረግልን አም ጎነ አድ ፋይል፣ ከዛ ኢኒት እለዋለሁ። ዳሽ ዳሽ ኢኒት ዳሽ ዳሽ ዶት ፋይል። አሁን ይሄኛው ስላለ ሶሪ ይሄኛው ኢኒቱ ስላለ ሶርሱም አረንጓዴ ይሆናል አይደለ? ሶ ዊች ሚንስ ሪኮግናይዝ አደረገው ማለት ነው። ሶ አሁን ላይ ፑት ላድርግ ብል እዚህ ጋር ቼንጆችን ሳያቸው ኢኒቱ አለ፣ ሪኳየርመንት አለ፣ ሪድሚ አለ፣ ጊት ኢግኖር አለ። ሶ ያ ማለት ምንድነው? ሶርሱንም አግኝቶታል ማለት ነው። ይሄ ግን ውስጡ ምንም ፋይል ስለሌለው ፎልደር ብቻ ስለሆነ እዛ ላይ አናገኝ፣ ፎልደር አይልክልንም። እሺ ሶ ወደሚቀጥለው እንሂድ። ከዛ በኋላ ኖትቡክስ አለን ነው። ሶ ኢትስ አ ፎልደር። ሶ ፎልደር ላይ እንሄዳለን። ሶ ይሄኛውንም እንደቀድሙ ላዩ ላይ ሆነን እዛው ክሊክ አድርገን አዲስ ፋይል ክሬት እናደርጋለን ውስጡ እንዲሆን ስለምንፈልግ ማለት ነው። ሶ ዳሽ ዳሽ ኢኒት ዳሽ ዳሽ ፕሮፋይል። ሶ ኢኒት ማድረጋችን የሚጠቅመን ፑሽ ለማድረግ ሪኮግናይዝ እንዲያደርገው ብቻ ሳይሆን
አዲሽናሊ ኢምፖርት ለማድረግ በምንፈልግ ጊዜ ሪኮግናይዝ እንዲያደርገው ነው። ሶ በኋላ ላይ ከሶርሳችሁ ኦር ደግሞ ከስክሪፕታችሁ ላይ ኢምፖርት አድርጋችሁ ወደ ኖትቡካችሁ ለመስራት ከፈለጋችሁ ኢኒት ያስፈልገዋል። እዚህ ውስጥ አሁን ኖትቡክ አሁን እየሰራችሁበት ያላችሁትን ኢዲኤ እየሰራችሁበት ያላችሁትን እዚህ ውስጥ ነው የምታደርጓቸው ማለት ነው። ለምሳሌ ያህል እሺ፣ እዚህ ላይ ሆኜ አንድ ክሬት ላድርግና እዚህ ላይ አሁን እሰራና አብሮ ፑሽ ይደረጋል ማለት ነው። ያ ሪድሚም አለው ውስጡ፣ ሪድሚ መጨመር እንችላለን። ግን እስካሁን ያለው ክሊር ነው ጋይስ? ብዙ እንትን እንዳለል። አዎ፣ ግን የትኛው ፎልደር ነው እና የትኛው ፋይል ነው የሚለውን ግን ክሊር ሲያደርግልን እንዲ ስትራክቸሩ የትኛው አልገባኝም፣ ሶሪ። አንደኛውን ፎልደር አድርገ ክሬት አድርገዋለ፣ አንደኛውን ደግሞ ፋይል አድርገ ክሬት አድርገዋለን። ኦኬ፣ ሶ አሁን እዚህ ጋር አይ ቲንክ እነዚህኛዎቹ እንትን ላይ ናቸው፣ አታገኟቸው። ሜይ ቢ ኮመንት ላይ ያየው ጥያቄ ስላለ ነው። እነዚህኛዎቹ አውቶማቲካሊ ክሬተር ናቸው፣ እኛ አይደለንም ክሬት የምናደርጋቸው። ግን ፎር ዩር ኩዌሽን ዶት ብሎ ካላቸው አጠገቧቸው ቴክስት ናቸው ማለት ሶሪ ፋይል ናቸው። አሁን ለምሳሌ እዚህ ጋር ዶት ዋይ ኤም ኤል አለ፣ ሶ ዲስ ፋይል። እዚህ ጋር ደግሞ ዶት ቴክስት አለ፣ ይሄም ደግሞ የቴክስት ፋይል ነው። ዶት ኤምዲ አለ፣ ይሄም ኤምዲ ነው፣ ማርክዳውን ማለት ነው። እዚህ ጋር ደግሞ ፓይ አለ። እነዚህ ዶት ብሎክ አጠገባቸው ካለ ኢትስ እንትን ማለት ነው ፋይል። ግን ከሌለ አሁን ለምሳሌ እዚህ ጋር ወርክ ክሎዝ እንትን ነው፣ ኢትስ ፎልደር። እዚህ ጋር ግን ዶት ጌት ኢግኖር ዶት ስላለው ኢትስ ፋይል። ኖትቡክ ግን ዶት የለውም፣ ሶ ኢትስ ፎልደር። ቴስትም ኢትስ ፎልደር፣ ስክሪፕትም ኢትስ ፎልደር። የስ አብርሃም ተመለስ። እስኪ እንትኑ ሀገር ፓወርፖይንቱ ሀገር ፓወርፖይንት ወይስ ወርድ ላይ እሱ ጋር የተረዳሁትኝ አሁን እንትኑ ግልጽ ነው፣ ግን እንትኑ ስትራክቸሩ ምንድን ነው? ፍሎው አሁን ጊትሃብ ላይ አንድ ፎልደር እንፈጥርና ከዛ በውስጡ ወርክ ፍሎው ከዛ በውስጡ ደግሞ ዶት ዋይ የሚሉ ነው አይደል? እንደዛ ለማለት ነው አጻፉ። ትክክል ትክክል። ኦኬ፣ እሱ ግልጽ ነው በሙሉ። ነጠብጣብ የሆነችው የተለየ አለው ኤስአርኤስ ኮዶ ይሄኛው ሶርስ ላይኖራችሁ ይችላል። ኢትስ ኦኬ። ከሌለ ሶርስ ያ ልክ ነው። ትክክል። ሌሎቹ ግን ያስፈልጋሉ። እሺ፣ ሌላ ጥያቄ አለ? ሜይ ቢ ዶት ጊትሃብ ከዛ ወርክ ፍሎውስ ከዛ በኋላ ትማ ይችላላችሁ። ግን አውቶማቲካሊ ክሬት ስታደርጉትም ያደርግላችኋል ጋይስ። ኢኒት ፋይል እሺ፣ እናደርጋለን። ሜይ ቢ ያለፍኳቸው ካሉ ዊች ማን ኢዝ ሪኮመንደድ ፎር ዘ ላይሰንስ ዩ ካን ቹዝ። ላይክ እኛ ፍሪ ስለሆነን አፓችም አሪፍ ነው፣ አፓች የሚለው ላይሰንስም አሪፍ ነው። ላይክ እንትን ነው፣ ላይክ የስራችሁ ኮፒ እንዳይደረግ የምትፈልጉ ከሆነ ወር ደግሞ ፍሪ ከሆነ እነዚህ ነገሮች እዛ ላይ ነው ትለምትሏቸው። ተኮልኩ አብርሃም፣ አሁን ላይ ክሊር ነው? እንዴት ነው? ያ በጣም አሪፍ ነው፣ አሪፍ ነው። ኦኬ እዚህ ጋር ደግሞ አብርሃም ንጋቱ አይ ቲንክ ስሎ ዳውን እያለ ነበረ። ሜይ ቢ አሁን ላይ ክሊር ነው ወይ ነው? እሺ በላይነህ ሶሪ እየተናገርክ ነበር መሰለኝ። ያ እሺ ሚሊዮን እንጨርስና ከዛ ያንተን ስክሪን ሼር አድርገህን አብረን እናየዋለን ኢረሩን፣ ከዛ እናስተካክለዋለን። ኖ ኦኬ፣ ይህኛውን ጠይቃል አውርተናል። አይ ቲንክ የአብርሃም አሸብር ተመልሶላል ጥያቄው። የስ እሺ፣ ጀሩሳሌም ሶሪ ቆየ። እየተናገር ከሆነ እየተሰማኝ አይደለም። ኦኬ ዌን ዊ ክሎን ዘ ጊት ፋይል ኦን ዘ ሎካል ማሽን ኢት ኢዝ ማንዳቶሪ ቱ ኢንስታል ጊት ሶፍትዌር ባይ
isn't it? Okay. Git ma yasfelgal, of course. Git ma yasfelgal. Mekanyatum git ko while using the online editor visual code. What about that? Online ማለት ነው? ቤስኮድ ኦንላይን ይደረ ታባውታ እዚት ማንዳቶሪ ትልሰማለን ኮላብ ፈልጎ ነው መሰለኝ ኮላብ ላይ ችግር የለውም አለ እሱ ላይ ኖ ኖ ኦንላይን ኦንላይን ኢንተር ዴር ኢዝ አን ኦንላይን ኢንተር ፎር ቤስኮድ ቤስኮድ ኦንላይን አለው ግን ኦንላይን ኢንተር ኢትስ ማንዳቶሪ ኖ ኦንላይን ከሆነ ችግር የለባቸውም አሁን የኛ ሎካሊ ላይ ግን ያስፈልጋል ይቆል ያስፈልጋል Okay. Because some questions are raising in call messages, package not found, it's not recognized, something errors. It's reason. እሱን ምን አለን ይሄኛውን ሴሽን እንጨርስና የእሱን ሼር ስክሪን አድርጎ ደግሞ እናየዋለን አንድ ላይ ዲበግ እናደርገዋለን እንደዛ ይሻላል። ኦኬ እሺ ሌላ ጥያቄዎች አሉ? ሜቢ እሺ እንጨርስ አንዴ እንጨርስና ታረጋለህ። ኦኬ ሶ ቤዚካሊ በቃ ይሄንን እንጨርሳለን። አይ ቲንክ ግሬት እንዴት እንደሚደረግ አይተናል አይደለ? አይ ቲንክ ካን ዊ ኮንቲኒው ወይስ እንጨርሱልንም ክሬት አድርገን ሜቢ አይዲያው ካገባችሁ ብዬ ነው። እነኚህ ሁሉም በአንድ ኢንቫይሮንመንት ቫሪያብል ናቸው ያደረግናቸው። ኢንቫይሮንመንት ቫሪያብል ኢንቫይሮንመንት አይ ሚን ዩ ሚን ቨርቹዋል ኢንቫይሮንመንት? ቨርቹዋል ኢንቫይሮንመንት ያ ቨርቹዋል ኢንቫይሮንመንት እኮ ማለት ላይክ ዲስፖዝ የምናደርገው አሁን ለምሳሌ እዚህ ጋር አልጨመርንም። አሁን እስካሁን የለንም ቨርቹዋል ኢንቫይሮንመንት የለንም። ሶ ወይ ለምሳሌ ቨርቹዋል ኢንቫይሮንመንት እንፍጠር። ሶ ተርሚናል ላይ እንሄድና ቲቶሪያል ላይ ያለ ነው የምንፈልገው ፎልደር ላይ ያለ ነው። ሶ ፓይተን ፓይተን 3 ማይነስ ኤም ቢኤንጂ ከዛ ስሙን ደግሞ ዶት ቢኤንጂ ነው። ሶ አሁን ገና ነው የፈጠር ነው ቨርቹዋል ኢንቫይሮንመንት። ሶ ቨርቹዋል ኢንቫይሮንመንት ማለት ኤቭሪቲንግ የምንሰራው ነው እዛ ውስጥ። ይሄ የምንሰራው ኢን ሴንስ ስክሪፕታችንን ምን ማለት ሶሪ ፓኬጆችን የምንጭንበት ረን የምናደርግበት ኢንቫይሮንመንት ነው እሱ። ይሄኛው ግን ፎልደር ነው ሪፖችን ነው ይሄኛው ሪፖዚተሪ ነው እየሰራ ያለ ነው። ያ ሶ አክቲቬት ማድረግ እንችላለን። ሶርስ ዶት ቢኤንቪ እዛ አቪሊት ቢ እዛ አክቲቬት ያ ሶ አሁን አክቲቬት አደረግ ነው። አሁን የምንጭነው እንዳለ እዚህ ውስጥ ነው የሚገባው ማለት ነው። ሶ ዛትስ ዋት ቨርቹዋል ኢንቫይሮንመንት ኢዝ። ግን እየሰራ ያለ ነው በቨርቹዋል ኢንቫይሮንመንት ውስጥ አይደለም። ኦኬ የጊት የዶት ኢኒት ሁለት ነው እንደነገርኳቸው። አንደኛው ነገር እንደዚህ አሁን ከፈጠርን በኋላ ኤምፒቲ መሆን ይችላል። ኦፍኮርስ ኤምፒቲ ማለት ፋንክሽን ታስገሙበት ይችላላችሁ። ግን ኢኒሻላይዝ ለማድረግ ያንን ኢምፖርት ማድረግ ይኖርብናል። አሁን ላይ ለአሁኑ ኦኬ ላይክ ኖትቡክ ኤቭሪቲንግ መስራት እንችላለን። ግን ፎር ደ ፊውቸር ፋንክሽኖችን ስክሪፕት ውስጥ አስቀምጠን ከስክሪፕት ነው ኮል የምናደርጋቸው ወደ ኖትቡካችን። ሶ ኖትቡካችን ግራፎች እና አንዳንድ ነገሮች ትንሽ ነገሮች ናቸው እንጂ የሚኖሩት ሙሉ ፋንክሽን አይኖረንም። ሶ ያኔ ኤኒቱ ሪኮግናይዝ እንዲያደርገው ያንን ፎልደር ስክሪፕቱ እዚህ ውስጥ እንዳለ ስንጠራው እንድናገኘው ብታረግ ይረዳል። ዊ ዊል ሲ ኢትስ ኦኬ። ለአሁን ኢኒቱ ለፑሽ ለማድረግ ብቻ እንትን ይላል የሚለውንም ማየት ይችላለን። እዛ ክሊር አይ ቲንክ ጥያቄ ጠይቀው ነው። ኦኬ ማለት መለሰችው። ኦኬ ሶ ስናደርገው ራሱ ነው የሚቀመጠው ቬስ ኮድ ማለት ከጊትሃብ ጀምሮ ነው የጀመርነው እና ቪስ ኮድ ምናምን ትለኝ ፑሽ ስናደርገው አውቶማቲካሊ ራሱ ነው ስትራክቸሩ የሚያስቀምጠው። እንጨምረዋለን ችግር የለውም። ሴቲንግ ጄሰን መጨመር እንችላለን። ኢትስ ኖት ሪኳየርድ አሁን ላይ አያስፈልጋለን። አሁን ከዚህ በታች ይሄኛውን ወርክ ፍሎን ኦፍኮርስ ያስፈልገናል። እሱን ጊትሃብ አክሽን ላይ እንዴት እንደምንጨምረው አይተናል።
ከዛውጭ አለው ግን ኢምፖርታንቶቹ እነዚህ ናቸው። ሜቢ እዚህ ጋር አንድ መጨመር ሳረሳው ማድረግ እንፈልገው እዚህ ጋር አሁን ዶት ቪኤምቪ መጨመር አለብኝ፣ ምክንያቱም ፑሽ ለማድረግ አይሆንም። ያ አሁን አያችሁ አልጠቆረም። እዚህ ጋር ሜቢ የሚታያችሁ ከሆነ ጠቆረ፣ ምክንያቱም ዶት ኢግኖር ውስጥ ስላስገባሁት ዶት ቪኤምቪ የሚለውን ፎልደር ፑሽ አያደረገውም ማለት ነው። በኋላ ላይ ፑሽ ሳረገው ዶት ኢግኖር ውስጥ ዳታም የሚለውን አሁን ለምሳሌ ዳታችሁን ፑሽ ማድረግ የለበትም ከተባለ እዚህ ጋር አሁን ዳታ የሚል ፎልደር ቢኖረኝ እዚህ ጋር ዳታ ብዬ ባስቀምጥ አይልከውም ማለት ነው። እዚህ ጋር ቼንጅ ላይ ማናየውም። አሁን እዚህ ጋር ቼንጅ ላይ ቪኤንቪ የሚለው የለም፣ ዶት ቪኤንቪ የሚለው ግን አሁን ይህንን ባጠፋው ወይ ኮመንት አድርጌ ሴቭ ባደረገው አሁን ይመጣል። አይደርስ ይሄ ሁሉ ቪኤንቪ ውስጥ ያለው ነው። እነዚህ ሁሉ ያሉት በጣም ብዙ ፋይል ነው። 1000 ምናምን ፋይል ነው፣ 1300 ምናምን ፋይል። በጣም ስሎ ያደርግብናል፣ እምቢ ሊለን ይችላል። ምንድነው የምናደርገው? ኢግኖር እናደርገዋለን። ዶት ኢግኖር ውስጥ እናስገባው ይጠፋል። አያችሁት? እዚህ ጋር አይመጣም። እሱን ነበር እያወራ የነበረው ትናንት። ኦኬ፣ እዚህ ክሊር እስካሁን ባለው ጋይስ፣ አሪፍ ነው። ወርክ ፍሎውን ግን አላየንም። ኪሮድ ወርክ ፍሎ ትናንት አይተናል፣ ግን እናየዋለን። ችግር የለው። እሺ፣ እንጨርስ አንድ ይሄኛውን። ያ ይሄን ያህል መጣን፣ ከዛ ጨረስን እንበል። ሁለት አይነት መንገድ አለን። ከጨረስን በኋላ ሜይ ቢ እዚህ ላይ ቬስ ኮድ ላይ ከሆነ ኢትስ ኢዚ፣ ቀጥታ እዚህ ጋር ቼንጅ ኮሚት ወይ ደግሞ ፑሽ ማድረግ የምንፈልጋቸውን ቼንጆች እዚህ ጋር ፕላስ ፕላስ ማድረግ እንችላለን እያንዳንዱን። ኦር ደግሞ ሁሉንም የምንፈልግ ከሆነ እዚህ ጋር ቼንጅ የሚለው ላይ ያለውን ፕላስ ስንጫነው ሁሉንም ነው የሚያደርግልን። ይሄኛው ጊት አድ ነው። ሜይ ቢ ይሄኛው ላይ ከፈልጋችሁ በዚህ አድ አድ ማድረግ ይችላላችሁ፣ ግን ከፈለጋችሁ ደግሞ ጊት አድ ዶት ማለት ኤቭሪቲንግ ማለት ነው። አድ ስናደርገው እንዳለ ስቴጅ ውስጥ ገባ ማለት ነው። ይሄኛው ኮሚት ለመደረግ ዝግጁ ነው ማለት ነው። እዚህ ጋር መተን ኦኬ የስ ኢንኬስ ተሳስተኛ ቨርቹዋል ኢንቫይሮንመንቱን ዲፕሎይ ካረግ ነው መልሰን ኢግኖር ውስጥ መክተት የምንችልበት ሴንስ ካለ አሳያ። ያ መልሰን እንጀምራለን። ያ እንችላለን እንደዛ ካረግነው በኋላ ግን አሁን ላይ ፑሽ ማድረግ አልችልም። በነገራችን ላይ ዩካን ሪቨርት ኮሚቶችን ሪቨርት አድርገ መልሰ ከዛ በኋላ አስተካክለ በድጋሚ ፑሽ ማድረግ ይችላለን። ግን አሁን ላይ ፑሽ ማድረግ ስለማልችል ፑሽ አድርጌ ደግሞ መመለስ አልችልም። እሱ ግን ሜይ ቢ ኮማንዱን እንትን እንላለን። ኦኬ ከዛ በኋላ ጊት ኮሚት ማይነስ ኤም ከዛ በኋላ እዚህ ውስጥ የኮሚቱን ሜሴጅ እዚህ ውስጥ ማስቀመጥ ችላለው። ፎልደር ወይ ደግሞ ኢኒሻል ኮሚት እንበለው ኢኒሻል ኮሚት ይሄኛው እዚህ ላይ በተርሚናል መስራት የምፈልጉት ከሆነ ነው። ግን ቪኤስ ላይ ሪኮመንድ የምናደርገው ለምንድን ነው? ቀላል ነው። አሁን እዚህ ጋር የጻፍኩትን ይሄን ሁሉ ኮድ ኢኒሻል ኮሚት የምትለዋን ብቻ ወስጄ እዚህ ጋር ፔስት አድርጌ ኮሚት ብለው ይሄኛውን ኮድ ይቀይር ነው እዚሁ ጋር ማድረግ ይችላለሁ ማለት ነው። ኮሚት ማለት ይችላለሁ። ኮሚት አድርጌዋለሁ። ይሄኛው አያስፈልግም። ከዛ በኋላ ፑሽ ነው ፑሽ ነው። ግን አሁን እዚህ ጋር ጊት ፑሽ ማልቻላችሁ እዚህ ጋር ሲኒክ ቼንጅ ቬስ ኮድ መጠቀሙ ከሆነ አሁን ሁለቱንም እያሳየሁበት ያለሁት ምክንያት ቬስ ኮድ ማጠቀሙ ካላችሁ በተርሚናል የምትሰሩ ካላችሁ በተርሚናል ትሰሩ ነው። በቬስ ኮድ ደግሞ ከሆነ ቬስ ኮድ ከሆነ ይሄኛውን ሲኒክ ቼንጅ ስትሉት ኢትስ ጎይንግ ቱ ፑሽ ኦር ደግሞ በተርሚናል ከሆነ ጊት ፑሽ ማለት ይችላላችሁ። ከዛ ፑሽ አድርገው ማለት ነው። ጨረስን። አሁን እዚህ ጋር መተን ሪፍሬሽ ስናደርገው ያውና ኤቭሪቲንግ የሰራ ናቸው አሉ ማለት ነው። አያችሁ ቅድም ዶት ጊት ብለን ያስቀመጥ ናቸው እዚህ ጋር ደግሞ ዶት ቢኤስ ኮድ ብለን ብናስቀምጣቸው ማተር አያደርግም ያልኩበት ምክንያት ምንድን ነው? ኢትስ ጎይን ቱ ሪኮግናይዝ ያደርጋቸውና ያስቀራቸዋል። አልመጡም እዚህ ጋር አያችሁ። ዳስ ዋይ አሁን እዚህ ጋር ቅድም እንዳልነው ትላንትም አይተናል አክሽንስ ላይ እንመጣለን።
so actions like kamet am bohala ezi gar CICD ye development allen ye continuous integration allen so i yesarachu allachut ruby orlays like everything automation allen everything allen lahono just to get used to it and the recommend yarakwachu simple workflow so ihenyawun github actions ye workflowachinen configure nelewallen so if you want you can go through it and change then for now it's hang out back you know kaza commit change nelewal gen lela gize of course yasfelgachual so ihenyawun simun maqayya chalanachu create blanket.yaml now okay chekrelom kaza so commit nelewal so አሁን ወደ ቱቶሪያል ስንመለስ አያችሁት ዶት ጊታብ ከዛ በኋላ ወርክ ፍሎ የሚለው ፎልደር ክሬት አርጎታል ቀደም ግን እኔ ክሬት ሳረጋው ምንም ፋይል ስላስቀመኩበት አልመጣም ነበር አሁን ግን እዚህ ጋር ክሬት አርጌ ፋይል ስላስቀመኩበት መጥቷል so አሁን እንደዚህ ደግሞ እዚህ ላይ ክሬት አረጋችሁ እዛ ግን የለም አይደለ so እሱን ደግሞ እንዴት ነው የምናረጋው እዚህ ጋር ምን ያሳያችኋል ኦሬዲ እዛ ጋር ቀደም የሆነ ቼንጅ አለ ማሽኔ ላይ ግን ኦኬ ያቂ ምንሽን ተናልኩ በጣም ኮይስ ጥያቄ ነው ኦ ኦኬ ሜቢ ኢትስ ኤ ሚስቴክ ሶ ቀደም እዚ ላይ አዲስ ነገር ጨመርኩ ብላንኬት ዶት ያማል የሚል ወርክ ፍሎ ላይ ብላንክ የሚል ሶሪ ክሬት ብላንክ ዶት ያማል ሶ ይሄኛውን እዚ ጋር የለም አይደለ እዚ ጋር የለም ይሄኛው ይሄኛው ራሱ እናጥቀው ቲንክ እንዳያሳስተን ሶ እሺ ጊታብ የሚለውንም ይጥፋ ኦኬ ሶ ያለንም ሶ ይሄኛው ስለሌለን ምን እናረጋለን ሁሌ ስንጀምር እዛ ላይ ከታ ገን እዚህ ጋር ካላረግን እዚህ ጋር ሲኒክ ቼንጅስ እንለዋለን ሶ ይሄኛው ቀደም ወደ ላይ ነበር አሮ አሁን ደግሞ ወደ ታች ነው ያ ማለት ምንድነው አሁን ደግሞ ከክላውድ ወደኛ ነው የምናመጣው ከሪሞት ወደ ሎካል ነው የምናመጣው ቀደም ከሎካል ወደ ሪሞት ነበር ሶ ይሄኛውን ፕሬስ ማሻላችሁ ኦር ደሞ እዚህ ጋር መጣችሁ ጊት ፑል ማለት ይችላል ሶ ጊት ፑል ስትሉት እዛ ላይ ያለውን ቼንጅ እዚህ ያመጣዋል ወይ ደሞ ቀደም የነበረችውን በተንስ ተጫውን ይመጣል ቤስ ኮድ ላይ ሶ ልኮ ነው ያው አሁን ጊታብ ወርክ ፍሎስ ከዛ ብላንክ ኤም ያማል ፋይል መጣ ማለት ነው so እንደዚህ አክታችሁ ከዛ በኋላ እናንተ የምትጠምሩት አዲስ ነገር አሁን ይሄኛውን ከሰራችሁ በኋላ ኮሚት ላይ መጣላችሁዋል ከዛ እሱን ስቴጅ አርጋችሁ ኮሚት ተላታላችሁ ለዛ ያደረገን እንሰራለን ማለት ነው እሺ እዚ ክሊር ጋይስ ኦኬ ጉድ እሺ ሌላ ጥያቄ ከሌለ አይ ቲንክ ኦኬ ጉድ ኦኬ good እሺ ሌላ ጥያቄ ከሌለ አይ ቲንክ ዊ ካን ኤንድ ኮመንት ላይ ማህሌት እየመለሰች ስለነበረ ነው እንትን ያልኩት ማህሌት እየመለሰች ማለት ይቻ ኦኬ እሺ ጋይስ ቴንክ ዩ በጣም ሹድ ኦፍ ኮርስ ኦቨር ኤኒታይም ሁለት ቀን ትንሽ ተዛግብልበት ነው እኔ በተለይ በጣም ነው የተመቸኝ ምንም ችግር ኤኒታይም እሺ ማርዬ ኦኬ አሪፍ ነው ግን ለዚህ ፋይሎች እና ፎልደሮችን እንዴት አይደንቲፋይ እንደምናደርግ አሁንም ክሊር አይደለም እሱ ጋር ትንሽ ክሊር ብታረግልን ለምሳሌ ዶት ጄሰን የሚለው እንደ ፋይል ነው ኦር ፎልደር ነው ክሬት እናደርግ ኦኬ ቀደም ያልኩት ነበር ሶ ዶት ካላቸው ከዚህኛው ከዶት ቪኤስ ኮድ እና ከዶት ጊታብ ውስጥ ያሉት ማለት ነው ዶት ብሎ የሆነ ነገር ካላቸው they are files okay ይሄኛው .json ፋይል ነው እዚህ ጋር .yaml ፋይል ነው እዚህ ጋር .text ፋይል ነው .md markdown ማለት ነው ፋይል ነው .py ፋይል ነው እዚህ ጋር ለቃ .md ፋይል ነው .py ፋይል ነው ግን .dot የሌላቸው አሁን ለምሳሌ notebooks ሲሆን ፋይል አይደለም text ብቻ ሲሆን ፋይል አይደለም script ሲሆን ፋይል አይደለም እዚህ ጋር .dot ignore ሲሆን ፋይል ነው of course .dot ብሎ ignore በቃ ይሄ ነው ደግሞ ወርክ ፍሎስ ዶት ኤሎም ሶ ኢትስ ኤ ፋይል ሶሪ ኤ ፎልደር ሶሪ ቀላቀልኩት እንዴ
ኦኬ ዶት ዶት ያላችሁ ፋይል ናችሁ ዶት የሌላችሁ ፎልደር ናችሁ እሺ እሺ ይሄኛው ብቻ ነው የሚለየው እሺ ስፔሻል ኬዝ ዶት ቢኤስ ኮድ እና ዶት ጊትሃብ እነሱ ፎልደር ናቸው ዶት ቢኖራቸው ፎልደር ናቸው ግን እዚህ ጋር ዶት ጊት ኢግኖር ኢትስ ኤ ፋይል ዶት ጊትሃብ እና ዶት ጊትሃብ እና ዶት ቢኤስ ኮድ ፎልደር ናቸው ማለት እዚህ ጋር ራሱ ስትራክቸሩን ስታዩ ከነሱ ስር እንደዚህ አሁን ይሄኛው ፎልደር ነው ከነሱ ስር ደግሞ ሴቲንግ ዶት ጄሰን አለ ጊትሃብ ላይ ደግሞ ውስጡ ወርክ ፍሎስ የሚል ፎልደር አለ ከዛ ውስጥ ደግሞ ዩኒት ቴስት ዶት ያማል ፋይል አለ ሶ እንደዚህ ውስጣቸውንም ስታያቸው ውስጥ የሚቀጥልባቸው ከሆነ ዘ አር ፎልደር አሁን ይሄኛው ኢትስ አ ፎልደር ይሄኛውም ኢትስ አ ፎልደር ውስጣቸው እየቀጠለ ስለሆነ ማለት ነው Okay, she thank you. Okay. እሺ ሌላ ጥያቄ አለ or can we end the session? Okay, good. Thank you guys for joining. ጥያቄ ካለ make sure to reach out to the tutors on Slack. እሺ. Yes, Naviyu. ሶሪ ይሰማል? አይ ይሰማል ይሰማል። ኦኬ እንትን ምንድን ነበር? ይሄ ዶት አይፒ ዋይኤንቢ ፋይል ለእንትን እንጠቀመው ዋናው ላይክ እዚህ ጋር ኖርማል ጥያቄ እዚህ ጋር ዛሬ አሁን ባሳየን ላይ ሳይሆን ኖርማል ቅድም ባሳየን ላይ ምናምን ስለነበረ እሱን ላይክ ክሬት አድርገ እዛ እንደ ኖትቡክ ስንጠቀመው እኔ ጋር እየሰራልኝ አይደለም እና ማይ ሼር ማይ ስክሪን እና ላሳይ ሜቢ ያ ያ ሹር ሹር ሶሪ እንደውም ቀደምም አንድ ሰው እንትላ ላርግ ያለ ነው ሶ አንተም ሼር አድርግና ካንተ በኋላ ደግሞ ሚሊዮን አይ ቲንክ እሱም ሼር ታደርጋለ አሁን ሼር ማድረግ ይችላል ኦኬ ሼር ሼር ያ ሪከርድ እየተደረገ ነው ከሁለት እስከ 3 ሰዓት ባለው ሰዓት ውስጥ አፕሎድ ይደረጋል ዩቲዩብ ላይ ኦኬ ጎል አይ ቲንክ እሺ ይታያል ያ አይ ቲንክ አሁን ይታያል አይ ቲንክ ኮንት ጨምርበት ኦኬ ላ እሺ አይ ሳው ላ ከምን ማለት ነው maybe ማድረግ የፈለከውን ነገረኝና maybe let me help okay font chamber አልታየኝም ሳይ font chamber ነበር i think oh okay you can use mouse task control ብለ scroll ማርሻል or ደግሞ control እና plus ተጠቀም ይችላል okay የኔ ነበር ጥያቄ እንት ነበር like ዲሳው ለምሳሌ አይፒ ዋይ ኤንድ ፒ ፋይል አለ አይደል አስ ኖትቡክ ምን ተጠቀመውና ላይክ እናንተ ጋር ላይክ ምን ፎልደር ባይ ፎልደር አለ ለምሳሌ ዲስቲንግ አስ ኢምፖርት እናደርጋቸው ነገሮች ከ
ላይብራሪ ላይ እንደ አንድ ፎልደር መጠቀም ይቻላል። ከዛ ቀጣይ ደግሞ ዳታ ምናስገባበት ዜና አፍተር ፕሎት ምናደርግበት አለ አይደል? አሁን እሱ ላይ እንደዚህ ጋር ክሬት ላደርግ የምችል ሜይ ቢ ሽጋ ኦኬ። እሺ መጀመሪያ ላይ ማለት ነው አይፒ ዋይ ኤን ቢ ነው ፒ አይደለም ቢ ነው። ኦኬ እሺ ኤዲት አድርገው ኤዲት አድርገው ይሄን ራሱ ኤዲት ማድረግ ይችላል። ኦኬ ከዛ ኦኬ ክሬት አድርገውና ሜቢ ፑሽ ለማንተ ረን ታደርገው ስትል ራሱ ስለሚጠይቀ ዊል ዳውንሎድ ታደርገዋለ። መጨረሻው ቢ ነው ነው ወልከኝ ወይስ? አዎ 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 ኦኬ ዚስ ወይ ማለት ነው የስ ግን ላይክ እንደዚህ ስለው ቴክስት ፎርማት ነው የሚያስከፍተኝ ነገር አይ ቲንክ ጁፒተር ኤክስቴንሽን አልታንክ ያለበት ኤክስቴንሽን እንትን ያለው ለሚሽሽ ያው ይታያል አይደል? ጭኛዋል ኦልሬዲ ያ ኦኬ። እሺ ክሬት አድርግ አዲስ ፋይል። ኦኬ እሺ IP YNV አይደል? አዎ ኦኬ ኦኬ ናው ኢት ወርክ ቴክ ዩ ታንክ ዩ። እሺ እሺ አመሰግናለሁ። ኦኬ ያኛው መጀመሪያ የሆነ ነገር ጽፈህበት ስለነበረ ነው የሆነ ነገር ጽፈህበት ስለነበረ እሱ እዚሁ ጋር ግን እስኪ ይቅርታ እስኪ ከርነር እዚሁ ላይ እንዴት መምረጥ እንደምንችል ንገረን እስኪ አንዴ ይቅርታ። ችግር የለውም ሰሌክት ከርነር ማለት እኮ ነው እዛ ላይ እዛ ጋር ክሊክ አድርገው ሜይ ቢ በቀኝ በኩል ወደ ቀኝ ሄድ ያ ከዛ በኋላ እዚህ ጋር ፓይተን ኢንቫይሮንመንት አንተ ኦልሬዲ ክሬት ስታደርግ ይኖራል። ሶ እዚህ ጋር ቢኤንቪ ኦልሬዲ አለ የመጀመሪያ ሪኮመንደድ የሚለው ኖ አይ ሪኮመንደድ የሚለው ይሻላል ነበር። ኦኬ ይሄኛውን ኢንቫይሮንመንታችሁ ውስጥ ያለው ማለት ነው ይሄኛው ማለት ያ ለክ ሶን ቢኤንቪ ውስጥ ያለው ሪኮመንደድ የሆነው ካርነራችሁ ስለሆነ ማለት ነው። ሶ አሁን ይሰራል ያ። ኦኬ እሺ አመሰግናለሁ። ኦኬ እንዴ ኦኬ እሺ ሚሊዮን ኦኬ ያ አሁን ሚሊዮን ሼር ማድረግ ይችላል ሜቢ ስቲል ችግሩ ካለ እሺ እሺ ኦ ኦኬ ጊትን ኢንስታል አደረኩም ማለት ነው። ሶ የመጀመሪያ ስራችን የሚሆነው ጊትን ኢንስታል ማድረግ ነው። ሶ ሜይ ቢ ምንድነው እየተጠቀምክ ያለው ኢዝ ኢት ዊንዶውስ ኦር ኢዝ ኢት ሜቢ መናገር የምትችል ከሆነ ሚሊዮን ዊንዶውስ ኦኬ። ሶ አይ ቲንክ ዊንዶውስ አንዴ ልፈልግ ዩ ኒድ ቱ ጎ ቱ አይ ሃቭ ኢንስታል ጊት ግን ሪኮግናይዝ እያደረገው አይደለም። ሜቢ ኢንቫይሮንመንታል ፋይል ሊሆን ይችላል። ዶስ ዳስ ሪፕሊካ ኢንቫይሮንመንታል ፓዝ ፓዙን ዲፋይን አላደረገውም ሜቢ ሶ አንድ ጊዜ ቼክ እናርግ ይሄኛውን አሁን መልክልን እንትባለ
ኮፒ አድርገውና ተርሚናል ላይ ፔስት አድርገውና ነው የሚዋል። ያ ኦኬ ሶ እንትን አላደረከውም ማለት ነው፣ ፓዙ አልገባም። ሶ ምን ታደርጋለህ? የዊንዶውስ ኪን ጋር ልካና ኢንቫይሮንመንት ቫሪያብል ላይ ትሄድልኛለህ። ግን ሼር ያደረከው ቤስ ኮድን ብቻ ስለሆነ አይታየኝም። ሜይ ቢ ሚሊዮን ሼር አድርገው ሙሉ ስክሪን ሙሉ ዊንዶውን እንትን ላይ ሚቲንጉ ላይ ግባና ፕሬዘንት ነዋል በለው እና ከዛ ዩኒት ቱ ሼር ዩር ሆል ዊንዶው እንድናየው። ያ ኦኬ ኢንቫይሮንመንት ቫሪያብል ላይ ከገባ በኋላ ሲስተም ቫሪያብል አለ። ሲስተም ቫሪያብል ላይ ኒው ትልልኛለህ። እዛ ላይ ክሊክ አድርገና ፓትስ የሚለው ላይ ማለት ነው። ፓት የሚል ፈልግልኝ። ያው ደብል ክሊክ አድርገው ኦኬ እምቢ ካለ ሲስተም ደግሞ መሆን አለበት። ኦኬ እሺ፣ ቆይ ክፈተው፣ መልሰ ክፈተው። አዲስ ለማስገባት ኒው ይበለው። ያ ግን ያኛው ዩዘር ቫሪያብል ነው፣ ሲስተም አይደለም። እኛ የምፈልገው የሲስተም ነው። ካዙ ላይ ክሊክ አድርግና ከስር ነው አለ እኮ የሲስተም ለብቻ። ችግር የለውም። ኦኬ እሱም አይሰራም። ያ እሱ ነው የማይሰራ። ከላይኛው ላይ ካዙን ክሊክ አድርጉ። ከታች ነው መሆን ያለበት። ኔም ክሬት ነው ሲስተም ላይ ነው መሆን ያለበት። ያኛው የዩዘር ነው ግን ኦኬ ሜቢ ችግር የለውም። በዩዘር ላይ ነው ዩዘር ላይ አድርገው። ያ እሱ ላይ ኤዲት በል እና ከዛ ኒው በል ኒው ከዛ በኋላ መጀመሪያ ፎልደርን ክፈትልኝ አንዴ። አንድ ዝም ብለህ ፎልደር ክፈትና ምን ላይ ኢንስታል እንዳደረከው ሲ ላይ ሄድልኝ። ሲ ላይ ፕሮግራም ላይ ፕሮግራም ፋይልስ ማለት ነው። ከዛ ጊት የሚል አለ። ሶ አልተጫነ መሰለኝ እኮ ጊት የሚል የለም እዚህ ላይ 86 ውስጥ ሊሆን ይችላል። 86 ውስጥ እዚህ ጋርም የለም ስቲል
ፕሮግራም ፋይል 86 ሚና ኦኬ አለ ግን ባሽው አለ እሺ እሺ አንዴ ተመለስ እሺ ፎልደሩን ሊው አንዴ ሲ ላይ ሆነ ኦኬ እዚ ላይ ሰርች አርጎ እዚ ሆነ ችግር የለም ጊት ብለ ሰርች አርጎ እዚህ አይደሉም ኤግዛምፕል ላይ ነው ያሉት ሜቢ ሌላ ዩዘር አለ እንዴ ወይ የገባበት ዩዘር እና ዋናው ዩዘር አንድ አይደለም አድሚን እሺ ሜቢ ኢንስታል ስታረግ ፓዞን አታስታውሰው ሜቢ ብታስታውሰው እሱ በጣም ያቀለለን ነበር አንዊስቴ ላይ ኖርማል ሰርቶችል ሲጋባ ማግኘት አይቻለም እንዴ ፎልደር ውስጥ ጊት ፎልደር ውስጥ ወላ መሰለኝ ይነርክ ኮማንድ ፕሮምፕት ከፈታን አንዴ የመጨረሻን ሞክርና ካልሆነ ሌላው እንፈልጋለ ኮማንድ ፕሮምፕት ኦር ላይክ እንትን ካና ላይክ ዊንዶው ላይ ሄድና ሲኤምዲ ብለህ ጻፍ እሺ ከዛ ይሄንን ቴስት አድርገው ዌር በልና ዌር የት ብለህ ስፔስ ጊት እሺ ስለዚህ ምን ላይ ያረከው ማለት ነው ሲ ዩዘር ሚሊዮን እንደዚህ ብላን ያስቀምጠው ሰው እሱ ጋር ነው ኮፒ አድርገው ይሄንን ያ እሺ ኮፒ አድርገው እዛ ሂድ እና እዚህ ላይ ፔስት አድርገው ያ ኮንትሮል ሺፍት ሲ ነው እሺ ሜቢ ለኮፒ ኤምዲን ማልተው ከዚህ ኤምዲ ሳይሆን ጊት ላይ ሆን ያ ሰላማዊት አይ ቲንክ ማይክሽ በርቷል ሶ እዚህ ላይ ያረክ so bin la yallon bin la right click አርግልኝ አንዴ no አይ ይሄንን ሳይ እሺ slash bin ብለ ጨመረብ ይችላል እንደዛው ከዛ ይሄንን copy አርገው copy አርገውና environment ላይ ወሰድ አይ ቀድም የከፈትኳለሁ ይሄን ሳይሆን ቀድም የከፈትኳለሁ አይ ቲንክ ወይስ ዘጋው ወሰን maybe በመሃል ያ ከማይክሮሶፍት ስቶራል ሜዳ ነው መሰለኝ እንዳይከለክለው በኋላ እንደዚህ ሲሆን እህ መረጃ ይጫ ነው ማን አሁን ጉድ ጌቱን አውርዶ ነው ይጫ ነው መሰለኝና ዊንዶው 11 ፕሪቬንት ያደርጋል ከራሱ ካልሆነ ማይክሮሶፍት ስቶር ካልሆነ የሱ ከሱ መሰለኝ ነገር ወይ ነበር እኔ ኦኬ እስቲ ጌቱ ዳይሬክት ማይክሮሶፍት ስቶር ቢጭን ፓስወርድ ይመጣል ካለ በቃ ይሄን ብቻ ነው ሞክሮና ካልሆነ አሁን ከማይክሮሶፍት ይሰራጭ ነው ኮምፕሊትሊ ግን ይሄን ሞክረና ካልሆነ እንደዛ ታረጋዋለ ኒው ከዛ ፔስት ቀጥም ያረከው ነው ያ እሺ ኦኬ በለው ያ ለክ እሱ ሲኤምዲ ነው ሲኤምዲ ነው እንፈልገው ቢን ነው እንፈልገው በቃ ኦኬ በለው እሺ አሁን ኮማንድ ፕሮምፕትን ከፈተው ይቀድሙን እሺ ከዛ የላይኛውን ጊት ክሎን ሳይሆን ያኛው እሺ የቨርዥኑ ነው የሚያው yes
so maybe እንደዚ ካልሰራ ያ ኦፍ ኮርስ ሲስተም ላይ ነበር መሆን የነበረበት ሲስተሙ ነው ሜቢ ሪስታርት አርጎ ተርሚናሉ ያ ሆን እየሰራ ስለነበረ እቺን ተርሚናል ዝጋና ሌላ ክፍል እስቲ ያሁን አይደል ያደረግነው ፕላስ በለው አሁን ፕላስ በለው ይችላል ያው ፓወር ቼል ላይ ነው ያለው ኦኬ ችግር የለውም እሱ ወይ ደግሞ ይሄኛው ኤክስ በለውና አዲስ ክፍል ኖ ኖ ኤክስ ምልክ ተርሚናል ነው ከስር ዲሊት በለው ኤክስ አይዘጋል ለጊዜው ነው የማይጠፋል ኦኬ ከዛ ሺፍት እና ከታበላ ያለው ኦኬ እሱ እንችላለን ያ ያ ኒት ተርሚናል ኢት ቨርዥን ግን ኮድ ኮግናይዝ አድርጎታል ያ ያ ያ ያ ሶ ሜቢ ኢንስታል ያረከው ነው ልክ ያለው ነው ሶ ተርሚናል ላይ እስቲ በተርሚናል ላይ ነው ይሄንን ተወውና ቀድም የከፈትነው ሲኤምዲ ብለን የከፈትነው አላ ከስር አይ በሲኤምዲ የከፈትነው እሱ ባሹ ነው ችግር የለው ከስር አሃ እሱ ላይ ነው ሞክረው ኦኬ ሶ ሰርቷል ሜቢ ሪስታርት ስታደርገው ይሰራ ይሆናል ግን አግኝቶታል ኦሬዲ ኪት maybe decision to restart ማድረግ ነው ሪቢ ይችላል ግን ኦሬዲ አግኝቶታል ያ ሰርቷል ያ So guys, I think that's going to be it. Yeah, but only Sarah will do it. It's a great million. Okay. Check out the link. Thank you. Okay, guys. I think I want to end this. Everyone, do you want to end this? Maybe I can. Okay. Let me just stop the recording.